የዛሬ እንግዳችን ኢንጂነር ካሳ ገብሬ በአብዛኛው ሰው የሚታወቁት በደርግ መንግስት የተከናወኑ ትላልቅ የሀገር ፕሮጀክቶችን በመምራታቸው ነው። ከነዚህ መካከለም በቀድሞ ስሙ ስጋሜዳ በኋላም ታጠቅ ጦር ሰፈር የሚባለውን ባጭር ጊዜ ውስጥ ለጦርነት ለሚዘጋጅ ሰራዊት ማሰልጠኛነት በማዘጋጀታቸው እንዲሁም የጀግኖችና የጻናት አምባ ምስረታዎች ወቅት የኮንስትራክሽን ዘርፉን ስራ በመምራታቸው ነው። ኢንጂነር ካሳ ገብሬ ከኢትዮጵያ ህንጻ ኮሌጅ በሲቪል ምህንድስና በመቀጠልም ከዩኒቨርሲቲ ኦፍ ብሪቲሽ ኮሎምቢያ በአርበን ኤንድ ሪጅናል ፕላኒንግ ትምህርታቸውን ተከታትለዋል። በረጅሙ የመንግስት ስራ አገልግሎታቸው በስራ ሚኒስቴር እስከ ዋና መሐንዲስ፣ በኤርትራ የጠቅላይ ግዛቱ ዋና መሐንዲስ፣ በትምህርት ሚኒስቴር በገጠር ፕሮጀክቶች ስራ አስኪያጅነት፣ በቤቶችና ከተማ ልማት ሚኒስትርነት፣ በመቀጠልም የኮንስትራክሽን ሚኒስትር ሆነው እስከ ደርግ ስርዓት ማብቃት ድረስ ሰርተዋል። ኢንጂነር ካሳ ቢያድግ ወደ ስልጣን ሲመጣ ለ12 ዓመታት ከ3 ወራት ያህል ታስረዋል። በአሁኑ ወቅት ኑሯቸውን በአሜሪካ የመሰረቱት ኢንጂነር ካሳ ገብሬ ብዙዎች እንደሚመሰክሩላቸው የሚመስላቸውን በግልጽና በቀጥታ የሚናገሩ መሆናቸውን ነው። አብረዋቸው የሰሩ ሰዎች ከሁሉም ጋር የነበራቸውን ቀለል ያለ ግንኙነት እንዲሁም ትዝታቸውን ጓድ ካሳ እያሉ ሲተርኩ የእሳቸውንም አብሮ የመስራት መልካም ባህሪ እግረ መንገዱን ይገልጻል። እሳቸውም ሕይወቴን ሙሉ የኖርኩትም የሰራሁትም እንደ ልቤ ሆኜ ነው ይላሉ። ብዙዎች ዛሬም በሚጠሯቸው ጓድ ካሳ ወይንም በሙያቸው ባገኙት ኢንጂነር ካሳ ጋር ያደረግነውን ጨዋታ በሶስት ሳምንት ዕድሜ እንደተለመደው በሁለት ክፍል ግብዣ እሳቸው የመረጧቸውንም ሆነ እኛ ከመረጥንላችሁ ዘፈኖች ጋር አስማምተን እናቀርባለን። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም ከእኛ ጋር የቅዳሜ የእረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሁልጊዜም በጤና እንድናገኛችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ካሳ ገብሬ ፈቃደኛ ስለሆኑ ለጨዋታ እንግድነት በጣም አመሰግናለሁ። እዚህም ስለመጡ በጣም ደስ ይለኛል። ብዙዎቹ አብረውት የሰሩ ሰዎች ጓድ ካሳ ገብሬ ነው የሚሉት። ኢንጂነር ልበል ወይንስ ጓድ ካሳ ልበል? የትኛው ይሻሉታል? ይሄ ጓድማ ቀርቷል፣ ጓድ ቀርቷል። ይሄኛው ግን ያው የተማሩበት ነው፣ በትምህርት ያገኘሁት ስለሆነ ኢንጂነር ቢሻል። የተሾምኩት አይደለም ያገኘሁት ነው እና በዚሁን መባሉ ይቀለኝ። ኢንጂነር ካሳ በኢትዮጵያ የኮንስትራክሽን ዘርፍ እያደገ መጥቷል። በመንግስት የታቀዱ ትላልቅ ፕሮጀክቶችም ተሰርተዋል። ቀዳሚውን እንኳን ብናይ በአሁኑ መንግስት ማለቴ ነው፣ የህዳሴ ግድብን በሚመለከት ሀሳብ እንዲሰጡን ፈልጌ ነው። አባይን በሚመለከት በተለያዩ መንግስታት ጥናት ሲካሄድ ቆይቷል። አንዳንድ እንቅስቃሴዎችም ነበሩ። እርስዎ የሚያውቁትን እንዲነግሩን ፈልጌ ነው። ግድቡን ሄደው ባያዩትም በቴሌቪዥን አይተውታል ይመስለኛል፣ አሰራሩን ማለቴ ነው። አዎ፣ የግድቡን ስራ በዝርዝርም ባይሆን በቴሌቪዥን እንደገና በዛ ውስጥ የሚሰሩት ቀደም ያሉ ጓደኞችም ምን ስራ እየተሰራ እንደነበረ ምን እንደሚከናወን ነግረውኛል። እኔም በቴሌቪዥን አይቻሉ። ትልቅ ስራ ነው ይሄ ስራ። በአባይ ግድብ ላይ ያለው አስተሳሰብ ከንጉሥ ላሊበላ ጀምሮ የነበረ ሁሉም ነገስታት፣ ሁሉም መሪዎች በአባይ ላይ አተኩሮት እንደነበራቸው የታወቀ ነው። ዝርዝር ጥናት የተደረገው በጃንሆይ ጊዜ ውሃ ልማት የተባለው የተቋቋመው በዚሁ የአባይ ሸለቆ ጥናት ነው። ሰፊ ጥናት የተደረገው ያኔ ነው። የአባይ ተፋሰስ የት ነው? ማናቸው? የሚወርደው ውሃ ስንት ነው? ያለው ፍሎራና ፎና ያለው ሁሉ ነገር በዛን ጊዜ በዝርዝር በውሃ ልማት አሜሪካኖች ናቸው ፋይናንስ ያደረጉት የነበረው መጀመሪያ። ግን ውሃ ልማት የተባለው የተቋቋመው ለዚሁ ለአባይ ጥናት ነው እና ሰፊ ጥናት ተካሂዷል። አዲስ ጥናት አይደለም፣ አዲስ ሀሳብ አይደለም፣ የማንም ራዕይ አይደለም። የሁሉም ሰው የጠቅላላ የኢትዮጵያ ሕዝብ ራዕይ እንጂ አባይ የአንድ ሰው ራዕይ ነው አንድ ሰው ያስበው ነው ለማለት የሚቻል ነገር አይደለም። ይሄ ስህተት ይመስለኛል። ልክ ምንም ነገር ሌላ ሰው እንዳላሰበ ሌላ እንዳልተነሳበት በደርግም ጊዜ ጥናት ተጠንቶ ግድቡን ለመጀመር ከጣሊያኖች ጋር ተነጋግረን አንዳንድ ስራም ተጀምሮ ነበረ። ያው እንግዲህ የደርግ ውድቀት ጋር አብሮ የቆመ እንጂ ይሰራ ነበር ያለምንም ጥያቄ። አባይ ላይ ለመገደብ በደርግ በኩል ቁርጠኛ
ውሳኔ የተካሄደበት ነው እና የማንም ራይ አይደለም የሁሉም ራይ ነው አባይ የኢትዮጵያ ህዝብ ራይ ነው ማለት ነው እንጂ የሚቻለው የገለ ራይ ነው ገለ ነው ጀመረው ለማለት እንደው ታሪክ ሽሚያና እኔ ነው ቆኝ ማለት ካልሆነ በስተቀር ጨርሶ የማንም አስተሳሰብ አይደለም የነበረና ሁልጊዜም ያለ ነው በአንድ ወቅት መቼም አንድ ነገር ይጀምራል ማንም አሰበው ማንም ባንዱ ይጀምራል እና አባይ የቆየ ከላሊበላ ጀምሮ ያለ ራይ ነው እንግዲህ ግብጾች በአባይ አካባቢ የሚደረጉ እንቅስቃሴዎች ላይ ያንን ለማክሸፍ ብዙ ይጣጣራሉ ይባላል እርሶም ምናልባት የሚያውቁት ካለ እኔ ወጣው ጉዳይ ላይ ማወቅና አለማወቅ አይደለም እዚህ ላይ ግብጾች ምን ጊዜም አባይ ላይ ምንም ነገር እንዳይደረግ መጣራቸው ማሰባቸው የማይቀር ነው ግን አባይ ቀደም ብሎም ያልተገደበው በኋላም ቢሆን ቶሎ ያልተጀመረው ከገንዘብ አንጻር ካቅም አንጻር እንጂ የግብጽ ፍራቻ አይደለም ግብጽ በቸም አታርጉ ስላለች ኢትዮጵያ አታረግም ማለት አይደለም ግን የገንዘብ ያቅም ማነስ ያው የሚቆይበትን ያህል ጊዜ ያቆዩታል ግን በደርግ ጊዜ ጣሊያኖችም ያንን ነገር ፋይናንስ ለማድረግ እየተስማሙ የመጡበት ጊዜ ነው ግብጽም ቢሆን ተስማምታለች ያኔ ሱዳንም እና ግን አቅም አልነበረም ጦርነት ነበር ገንዘብ የለም ዳር ሳይደርስ ደግሞ መንግስት ተለወጠ እንጂ ይሄ ሁልጊዜ ያለና ሚኖር ነው እኛም ይሄን አልተጠነቀቅንበትም ማለትም አይቻልም ምናልባት አንድ ነገር ቢደረግ በሚል ብርቱ ጥንቃቄም ተካሂዷል እና አንዳንድ ሰዎች ለምንድን ነው ግድቡ ቀረብ ብሎ የተሰራው ለአደጋ አይጋለጥም ወይ ለምናምን የሚል ነገር የትም ይሁን የትም አደጋ ሊጋለጥ ይችላል አደጋውም መመከት ነው ሌላ ጥያቄ የለውም እኛ መቼም ገና ግብጽ እንዲትላለች ብሎ ኢትዮጵያ ህዝብ ጦም እያደረ ግብጽ ልትበላ አትችልም መጨራረስም ቢመጣ እንጨራረሳለን እንጂ በምንም ታምር ያን ያህል የበላይነት እንዳላቸውና እኛን ሊያስፈራሩ እንደሚችሉ ብሎም ያለው ስጋት መኖር ያለበት አይመስለኝም። በምንም አይነት ኢትዮጵያ በማንም ጊዜ ለመመከት ራሷን የምትችል አገር ናት። ህዝቡም ደግሞ እንዲህ ባለ ጉዳይ ላይ ከዳር ዳር ነው የሚነቃነቀው። አሁን በመንደር በጎጥ የተከፋፈለው ሁሉ እንዲህ አይነት ነገር ሲመጣ አንድ ላይ ነው። ስለዚህ እኔ ማንም ያጠቃናል የሚል ፍራቻም የለኝ አሳብም የለኝ። ኢንጂነር ካሳ ማን ናቸው ለሚሉ ወጣቶች ዛሬ ወደ ኋላ እንመለስና ስለ ልጅነቶ እንደተወለዱ እንዳደጉ እናንሳ። እርሶ የተወለዱት ጋይንት ነው። ለምንድን ነው ከአንድ ጋይንት 50 ጋይንት የሚባለው? የኃይለኞች ሀገር ስለሆነ ነው? አይ እኔ አንዳንዱ ነገር እንደው የግጥም ጉዳይ ይመስለኛል። ጋይንትና ጋይንት ለማገጣጠም ካልሆነ መስተከር የጋይንት ህዝብ ከማንም የተለየ ከማንም ክፉ የሆነ ወይም ከማንም ደግ የሆነ ነው ብዬ አላስብም። ግን ያው ከአንድ ጋይንት 50 ጋይንት የሚባለው ህዝቡን ልዩ አድርጎ የማየት ጦረኛ ለማድረግ ነው ነው እንጂ እኔ ምንም ነገር ለምሳሌ አጼ ቴዎድሮስ ነው የጦር አዝማቻቸው ገብርዬ ጋይንት ነው እና ገብርዬ አንተን ራስ ከምልህ ጋይንትን ራስ ብያለሁኝ ብለዋል ይባላል። እንግዲህ እንደዚህ አይነት ነገር ወጎች ምናልባት በአንዳንድ አጋጣሚ የተባሉ ነገሮች ካልሆኑ መስተቀር የጋይንት ህዝብ ከሌላው የተለየ ነው ብዬ አላስብም። እኔ ዘዋድግ ያለው እንደ ሌላው ቦታ ያየሁት ሰው እዛም አለ። ሌላ ቦታ ያለው ሰው ያለውም ችግር ያለውም ድሎት እንደ ሌላው የኢትዮጵያ ህዝብ ነው እንጂ ልዩ ነገር ነው ብዬ አስቤ አላቅም። እርሶ የተወለዱት ጣሊያን ኢትዮጵያን ሊወር በሚዘጋጅበት ጊዜ ነበር። አባቱ ደጃዝማች ገብሬ ካሳ የጋይንት ገዢ ነበሩ። አዎ። እናቱ ወይዘሮ ከበውሽ ወንደሰን ይባላሉ። ሁለቱም በጣሊያን ጊዜ ወደ አርበኝነት ይወጣሉ። ይህን ገሩን እስቲ። መቼም እንግዲህ አባቴ ጋይንት ገዢ ነበረ። እዛው ነው አያቴም ቅድመ አያቶችም ሁሉ እዛው ነው የኖሩትና ያው ገዢ ተብሎ በሁሉም በኩል ሁሉም የፊዳሉ ቤተሰብ ናቸው። እኔ ደግሞ የፊዳሉን ስርዓት የመጠላውን ያህል ሌላ ነገር አልጠላም። በጣም በጣም በኢትዮጵያ ውስጥ በትክክል ያልነበረ ነው ብዬ ነው የማምነው። ምናልባት የትምህርት ቤት ያለሁ የተጠናወተኝ አስተሳሰብ ሊሆን ይችላል፣ ወይንም ደግሞ ራሴ ባየሁት ሁናቴ ሁሉ ባለመደሰት ሊሆን ይችላል። የፊዳሉ ቤተሰብ እኔ ለኢትዮጵያ ምንም አይነት ነገር ምንም ኮንትሪቢዩት አድርጓል ብዬ አላስብም። እንደውም ህዝቡን ወደ ኋላ ያስቀረው ወደ ኋላ ያጎተተው በባህል ብቻ እየተጎተተ እስካሁንም ድረስ በዛ ላይ ተጠቃሚ የሆነው የሃይማኖት አካላትም ይህን እያጠናከሩ ተገዛ እያሉ
የህዝቡን አስተሳሰብ ያጨናገፉት ያኮላሹት ይመስለኛል። ይህንን አጥብቄ ስለማምን ደርግ ጋር አብሬ ስሰራ በፍጹም ፈቃደኝነት ነው። እሱን እንደርስበታለን። መገልበጡን በጣም አርጌም ደግፈው የነበረ ስለሆነ አብሬ ከልቤም ሰርቻለሁ። ኢንጂነር፣ አሁን ወደ ጣሊያን ጦርነት እንመለስ። እርስዎ ገና ልጅ እያሉ ነው እንግዲህ እናትና አባቱ ወደ ጦርነት የሄዱት። አባቱ ይቆስላሉ። ማጨው በዘጠኝ ጥይት ቆስሎ ነው የመጣው። እናቱም አርበኛ ነበሩ። ይገር እኔ እሱ ነው እንደውም በጣም ያስደሰተኝ። እርስዎ የት አደጉ ታዲያ? እንግዲህ እኔ በዛንስ ጊዜ አባቴ ቆስሎ መጥቶ ቁስሉን እስከሚያድን ድረስ እዛው ሀገር ነበር። ቁስሉ እንደዳነ በአካባቢ ያሉትን ጣሊያኖች አጥፍቶ ወደ ትግል ወደ አርበኝነት በሚገባበት ጊዜ እናቴም አብራ ነበር የምትሄደው። እኔን አጎቴ በአርበኝነት ያልወጣ አጎት ሰራሪ ባህር ሰገድ የሚባል አጎት ነበረኝ፣ የአባቴ ወንድም። እሱ ጋር ተውኝ። እዛ ላይ እንግዲህ ከብት ጥበቃ ሁሉ ሂጃለሁ፣ የዱር ፍሬ በልቻለሁ፣ መስክ የተሰማራ ላም እየላኩ ጠጥቻለሁ። በዛን ጊዜ መከራ ምን እንደሆነ እያየሁን አደግኩት። ያ ግን ለእኔ ለኋላ ሕይወቴ የበለጠ ጥንካሬ ሰጥቶኝ እንደሆነ ጎዳኝ አልልም። ምንም እንኳን የወሰደኝ አጎቴ ትክክል ሰርቷል ባልልም ምን እንደጨነቀው አላቅም። ይርበኝ ነበር በደንብ ግን የነበርኩት መረርማ የሚባል ነበር ሀገር እና ይርበኝ ነበር። ግን ከፍተኛ የሆነ የሚበላ ማእቴ ዱር ፍሬ አለ። አጋም አለ፣ ቀጋ አለ፣ እንኳ አለ፣ ሾላ አለ፣ አውጣ አለ። በዛ ላይ ላሚቱ የእኔ አብራኝ ሄደች ላም ናት። እንደ ጥጃ ስትቆጥረኝ ስለነበረው ቁማ ወተት ታልገኝ ነበረ እና ያን አልበው ነው የሚጠጡት። አዎ፣ እየላኩ መላግ ነው የሚባለው። እየላኩ ጠጣለሁ። እረኞቹ እሸት ምናምን አለ አካባቢው፣ ካለ እሸት ካለ እሱን ያመጣሉ። አብሬ እየሄድኩም ያው እየሰረቅን ነው ከእርሻ ላይ። ብዙም ገበሬው ምንም አይልም፣ ያው የተለመደ ነው። እሱን እያነኮትንም እንትን እያልንም እንበላለን እና ራብ ምን እንደሆነ አውቃለሁ። እኔ በጣም በጣም ሰውነቴ የዳጎሰ እንደነበረ ነው የሚነግሩኝ የምማቀው። ግን እናቴ አላን ሄዶ መጥተው ሲወስዱኝ እናቴ መታስዱት አባቴ ሞቷል። ያን ጊዜ ምስማር መስዬ ነው የተገኘሁት። ጭንቅላቴ ትልቅ ነው ይባላል። ትልቅ እንደሆነ አላቅም፣ ግን ሰውነቴ አልቆ በጣም ትንሽ ነበርኩ። ያዝናሉ እናቶ መቼም። አዎ፣ ግን ሰውየውን ይዘው ሊገሉት የአባቴ አሽከሮች አብረው ስለነበሩ አርበኞች ናቸው። እናቴ አትንኩት፣ ተው፣ የአባቱን ወንድም አላስገድልም፣ እንዳትነኩት አለች። አልተገደለም፣ ግን ተራገመች። ያው ባበሻ እርግማን ዘርህ ከዘርህ አይደባለቅ ምናምን እንደዚህ ጥቁር ውሻ ይውለድ ብላ አልተደባለቀም። አይተናቸውም አናቅም፣ ተገናኝተንም አናቅም። ልጆቹ ይኑሩትም አይኑሩትም አናቅም። በዚሁ እርግማን ይሁን ወይንም እነሱ ሽሹ ወይንም አጋጣሚ እንደሆነ አላቅም፣ ግን አይተናቸውም አናቅም። እኛ እንግዲህ ያው ከዛ በኋላ በስልጣንም ላይ ሆነ በስራም ላይ አልተጎዳንም፣ መልሰንም ተቋቁመናል። ግን ወደ እኛ የመጣም የለም፣ የት እንዳሉም አላወቅንም። እና በዛ እርግማን እንደሆነ ግን አላቅም፣ ያደርሶብኛል። እኔ ግን ምንም አላቆጥረውም። እንዲሁም አንድ የማስታውሰው ነገር እንደዛ እንደሆን እሱ ቤት እንዳለን ወረርሽኝ ገባ። ወረርሽኝ ደግሞ ሁሉን ሰው ይዞታል። እኔ እንግዲህ በኋላ ሳይንስ ስማር ነው የማውቀው። እኔ ትኋኑም ቅማልም ላይ የሚያርፍበት ቦታ ስለሌለ ልብሱ ስለሌለኝ ሊሆን ይችላል። እኔ አልተያዝኩም። ውሃ ማስቀበላቸውን የነበርኩኝ የተውተረተርኩ እና ምንም ሳይነካኝ አለፈ። የቀረውም ያው የታመመ ዳነ። የሞተ እንዳለ አላቅም፣ ግን ያም ሁሉ አሳልፈዋል መከራ መከራ ብዬ አላቀውም። አይታወቀኝም፣ ልጅ ነኝ፣ ግን አልፏል። የነበረውን ሁናቴ ግን አንድ ባንድ እንደ ትላንት እንዳየሁት አስታውሳለሁ። መጥፎ ነገር አይረሳም፣ ደግሞ የልጅነት ነገር አይረሳ አልተረሳኝም፣ አይረሳም። አባቶ ያው አባቴ ሙቷል፣ እዛው ጦርነት ላይ ሙቷል። እናቴ ቀጥላለች። ግን እርስዎ የቄስ ትምህርት ነው መጀመሪያ የጀመሩት? እኔ አዎ። ግን እዛው ላይ ሳናልፍ አባቴ ሞቶ እናቴም እዛው ጫካ ለጫካ በእንትን በነበረችበት ጊዜ ጎንደር አልተያዘም ነበረ። ሁሉም ቦታ ተለቆ ጎንደር አልተያዘም። የጋይንት ሕዝብ ዝመት ሲሉት አልዘምትም፣ ጌታችን ሙቷል፣ አውራችን የለም ሲል በዛብህ። ያኔ ወንድሜ ታላቅ ወንድሜ እሱ ነበር የአባቴ ልቅና ወራሽ የተባለው በአባቴ ንዛዜ ማለት ነው። ትልቅ እሱ ስለ አይደለም ግን በአባቴ ንዛዜ እሱን ነው
እሱ ሌላ የፖለቲካ ብዙ ነገር አለው ከኋላው፣ ግን እሱ ነበረ አባቴ ንዛዜ ወራሽ የተባለው እንትን ማለት ሊቅና የተሰጠው ሰው እሱን፣ አሽከሮቹ ሁሉ ያሉት የአባቴ እንትኖች እሱን ነው የሚከተሉት። በዛን ጊዜ እንግዲህ እሱ በዘጠኝ ዓመቱ ጎንደር ዘምቷል። ጎንደር ውጊያ ላይ ቁልቋል በር ነበረ ውጊያ ጊዜ ዘምቷል። ራስ ብሩ ነበሩ የዛ አዝማች። እሱ የጋይንትን ጦር ይዞ የገባ ቀን ተዋግተው ድል አረጉ። እንግዲህ ጋይንትም ስለገባ አይደለም፣ ጣሊያንም ተዳክሞ ስለነበረ ሊሆን ይችላል፣ ወይም ጋይንት ጦር ገዛ አድርጎም ሊሆን ይችላል። እና እሱ በልጅነቱ ጀምሮ በጣም ተኳሽ ስለነበረ ራስ ብሩ አጠገብ ሆኖ ይታኮስ ነበር። ዘጠኝ ዓመት እኮ በጣም ልጅ ናቸው። አይ ወይ በዛን ዘጠኝ ዓመት ልጅ ነው፣ ግን በዛን ጊዜ የነበረ ልጅ አይደለም። ገበሬው እኮ በአራት ዓመቱ ነው እረኝነት የሚሰደው። እና ልጅ የምንለው አሁን ነው፣ ያኔ ግን ኃላፊነት ገና በትንሽነቱ ነው የሚሰጠው። እሱ እንግዲህ ልክ ጣሊያን እንደሄደ ኢትዮጵያ መንግስት ሲመጣ ደግሞ ጋይንትን ተሹሟል። እንደገና ሽጥ በላይ ጋይንት በሞግዚት አስተዳዳሪ ሆኖ ተሹሟል። ያው ገዢ ነው የሚባለው እኔ ተሹሟል፣ እሱ ተሹሟል። እና እሱ የልጅነት ጊዜውን በልጅነት አላጠፋም፣ ተጫውቶም አያውቅና ልጆች ጋር ያው አባቴ እንትን ነው ተብሎ እሱን እየከበቡ በቃ ልጅነቱን በእንዲህ አይነት ነው ያሳለፈው እንጂ በጭራሽ እንደኔ ወይ እንደ ሌሎቻችን እድል አላገኘም ሜዳ ሄዶ ለመጫወት ለማድረግ። እና እንደዛ ነው ያደገው። መጨረሻም ያው በደርግም ጊዜ ክፍለ ሀገር አስተዳዳሪ ተብሎ እንደገና በነበሩት የአዳሪያን እንትኖች ሞቷል። እንግዲህ ማንሳታችን ጥሩ ነው። እሳቸውንም ቤተሰባችን በሙሉ አባቴ ወገን በሙሉ በጥይት ነው ያለቀው፣ በውጊያ በምን። እናቴ ወገኖች ደግሞ ደህና ናቸው፣ አልወጡም ብዙ ወደ ውጊያ ይመስለኛል ነበሩ። ግን አባቴ ወንድሞቹ ምኖቹም ብዙዎቹ እሱ ጋር ነው ያለቁት። ከዛም በፊት ሁሉም የጥይት ራት ነው። እኔ ነኝ ጥይት ያልነካኝ። እንግዲህ ጥይት አጠገብ አልሄድኩም ማለት አይደለም፣ ግን አልነካኝም ነበር። አይ ወደፊት እናነሰዋለን እንግዲህ ይሄንን። ኢንጂነር ካሳ ቄስ ትምህርት ቤት ነው ትምህርት የጀመሩት? ፊደል የቆጠሩት? ቄስ ትምህርት ቤት አልተማርኩም እኔ፣ የተማርኩት እቤት ነው። ደብረ ታቦር ትንሽ አባ ቁርንጭ የሚባሉ ያስተምሩን ነበር ሰብስበው ራስ ክርክታ ግቢ። ግን እንደ ቄስ ትምህርት ቤት አይደለም፣ እንደ ፈረንጅ ትምህርት ቤት ነው። መቀመጫ ተደርጎ ምን ተብሎ በስርዓት ነው። ግን ያኔ ትምህርት ሳይሆን ስነ ስርዓት ነበር የሚያስተምሩ። ከዚያ የተረፈውን ግን ዳዊት ደግመሃል እየተባልኩ ለሶስት ጊዜ ቄሶቹ ተሸልመዋል። ግን እቤት ነው፣ እቤት ውስጥ ነው፣ ቤት ነው፣ እቤት ነው የሚያስተምሩ። በኋላ ከጣሊያን ወረራ በኋላ እርሶ አዲስ አበባ ይመጣሉ፣ ግን እናቶ ነው ይዘውት የሚመጡት። ንጉሱ ጎንደርን ሲጎበኙ ነው ወንድሞቹ ትምህርት ቤት እንዲገቡ የተፈቀደ? ንጉሱ ጎንደርን በሚጎበኙበት ጊዜ በሙሉ የመኳንንት ልጅ የአርበኛው ልጅ ተሰብስቦ የኔም ወንድሞች ትላላቅ ወንድሜ፣ ሌሎቹም ወንድሞቼ ደጀኔ ገብሬ፣ አስማረ ገብሬ እና ያው በዛብህ ገብሬ ሁሉም ታላላቆቻችን ናቸው። ተሰብስበው መጥተው መድኃኔዓለም ትምህርት ቤት ባላባት ትምህርት ቤት የሚባለው ከሌሎቹ የባላባት ልጆች ጋር ሁሉ ከየቦታው የመጣው የባላባት የአርበኛ ልጅ ሁሉ እዛ ነበር የሚገባው። ገባ አዳሪ ትምህርት ቤት አዳሪ ትምህርት ቤት ነው። አዳሪ ትምህርት ቤት ገቡ፣ እዛ ይማሩ ነበረ። እኔ ያን ጊዜ ትምህርት ቤት አልገባሁም። በተለያየ ምክንያት ጋይንት ሄጄ ነበር። እናቴም የለች ማንም የለ፣ አባቴ ቤት ተቀምጬ ትምህርት አልማርም ነበረ። የቄስ ትምህርት ሳያል ያኔም መጽሐፍ ማንበብ ይችላለሁ፣ ግን ሌላ ትምህርት አልቀጠልኩም። ቤቱን ማስተዳደር ነበር ማስተዳደርም ነው። ትምህርትም አንድ ሰውዬ ተክረ ብርሃን ምን አሁን ስማቸው ጠፋኝ፣ ፊደል የእንግሊዝኛ ፊደል ያስቆጥሩ ነበር። አራት አምስቱንን ያስተምሩን ነበረ፣ ግን ትምህርት አይደለም። እኔ ሁለት ሶስት ቤት አለን፣ አንድ ያኑ ጋር አንዱ ያንድ ጋር ሲሄድ ነው ያሳለፍኩት። ድንገት አኑ ጋ ቁጭ እንዳልኩ እናቴ መታ ይዛ ይመጣች ና ትምህርት ቤት ገባሁ። እንደ ልቡ በነበሩበት ሰዓት እንደ ልቤ ነው እንደ ልቤ ነው ብዙ ላይፌም በሙሉ እንደ ልቤ ነው የኖርኩት ማለት ይችላል ይመስለኛል። ብዙም በእርሶ ፈቃድ ነው የኖሩት ይመስለኛል። አዎ አይ ብዙ ሰዎች ይመሰክራሉ ይመስለኛል። እኔ ገሌ ያሳደገኝ እንደዚህ ሆነ የምለው ነገር የለም። በየቦታው አልቴም ጋር ነበርኩኝ። በየቦታው አድጌ ከሆነ አድጌ ያለሁ፣ ግን ሳላድግ አልቀረውም። ምክንያቱም መጨረሻ ላይ ትምህርት ቤት ገብቻለሁ። ለማንኛውም እናቶ አዲስ አበባ ይዘውት ይመጣሉ? አዲስ አበባ ይዛ ይመጣች። ንጉሱ ጋር እጅ ነሳሉ ወይስ እንዴት? ይዛኝ ገባች ንጉሱ ጋር፣ ጃንሆይ ጋር እጅ ወስዳችሁ አሁኑኑ አቶ አካለወርቅ ተጠርተው ወስደህ ወንድሞቹ ጋር ባላባት ትምህርት ቤት አስገባው ብለው አዘዙ ጃንሆይ።
አቶ አካል ወርቅ ግን መኪናቸው ውስጥ አስገብተው ይዘኝ መጡና ትምህርት ሚኒስቴር ከሚኒሊክ ትምህርት ቤት ወደ ታች በዛ 4 ኪሎን ዙሮ ነበር ያኔ። እዛ ሚኒሊክ ሲደርሱ ጎራ አሁን በኋላ ሳንፎርድ ትምህርት ቤት የሆነው ነው አይደለም፣ አሁን በኋላ ኢንጂነሪንግ ኮሌጅ ነው የሆነው። ትምህርት ሚኒስቴር አይ ቲንክ ቤቱ እንዳለ ይመስለኛል፣ ሚኒሊክ ትምህርት ቤትም እንዳለ ነው። ሚኒሊክ ቤት ሲደርሱ እዛ ገቡና ሚኒሊክ ትምህርት ቤት አስገብተውኝ ሄዱ። ጠየቅኳቸው ለምን አሉ። ወንድሞቼ ጋር ለማስገባ የተባሉት ስላቸው እዚሁም ወንድሞቼ አሉ አለ። ያኔ ከመድኃኔዓለም በጥብጠው በረብሻ ምክንያት ብዙ ጎንደር የባለ አባት ልጆች ምኒልክ ተዛውረዋል። አንዱም የኔ ትልቅ ወንድም ነው አስማረ ገብሬ፣ እሱም እዛ ምኒልክ አለ። ወንድሞችም እዚህ አሉ ብሎ እዛ አስገቡኝ። ምኒልክ ገባሁ። ምኒልክ ጥሩ ትምህርት ቤት ነው። እኔ ሌላውን ያኔ አላቅም። ያው አልጋ መና ተሰጠኝ፣ ክፍል ተሰጠኝ፣ ደብተር መጽሐፍ ምናምን ተሰጠኝ እና ገባሁ ምኒልክ ትምህርት ቤት እና ምኒልክ ትምህርት ቤት በደንብ ማስታወሰው እና መወደው ትምህርት ቤት ነው። ምክንያቱም ረብሻ እንደ ልብ ነበረ። ማንም ልጅ ማንም ጋር ሲደባደብ የሚውልበት ነው። ይሄ ደግሞ ትልቅ ነገር መስሎ ነበር ለእኔ። ይህንኑ ሳረግ ስለቆየሁኝ የምወደው ኤንቫይሮንመንት ውስጥ ነው የገባሁት እና እንዲህ በብዙ ቁጥጥርና ጥብቅ እምነት አልነበረ? አለ ቁጥጥር አለ። ትምህርቱ ጥብቅ ነው በጣም ጥሩ አስተማሪዎች ነበሩ። እንግዲህ ከታች ጀምሮ እንግሊዝኛ ምንም ፈረንጅ ነው የሚያስተምረን፣ የውጭ ሰው ነው የሚያስተምረን። አማርኛም ሊቅ የሚባሉ ሰዎች ነበሩ የሚያስተምሩት። ሁሉም ነገር በአዋቂዎች ነው እና ምኒልክ ውጩ ሌላ ሊመስል ይችላል፣ ግን በጣም በጣም ጥብቅ ትምህርት ቤት ጥብቅ ትምህርት የነበረበት ነው። እኔም በአጋጣሚ ሊሆን ይችላል ትምህርት ወድ ነበር፣ አስተማሪ ማዳመጥ ወድ ነበር። በትምህርቴ ጎበዝ ነበር፣ ደህና ነበርኩኝ። ግን በሌላው በአስተዳደሩ በኩል ደግሞ አጥፊ ነኝ፣ ሁልጊዜ እንደተቀጣሁ ነው። ሁልጊዜ ወይ በጠብ ወይ በአንድ ነገር እቀጣለሁ። መጨረሻ ምንድን ነው ግን ጠቡ ለምን ተናገሩኝ ነው ጠቡ የሚነሳው? እንግዲህ መቼም ወይ ጥቃት አልወድም ወዳለሁ ማለት ጥያቄ አለ። ምንድ ትንሽም ሲነኩኝ ያው ቶሎ ብዬ የመጣላት ባህሪ ስለነበረኝ በዛ ነው የሚያውቁኝ። እና እንጣላ ነበር ከሞግዚቱም ጋር ከምን መጨረሻ ከዛ ወጣሁ። እስከ አራተኛ ክፍል ድረስ ተማር? ወደ አራተኛ ክፍል ነው አምስተኛ ክፍል ስደርስ ከምኒልክ ወጣሁ። ተባረሩ ወይስ እርስዎ ለቀው ወጡ? ታሰርኩ ትምህርት ሚኒስቴር ትምህርት ሚኒስቴር ታሰርኩኝ። አንድ ሞግዚት የሞግዚቱ ጸሐፊ ነበረ። ዋናው ሞግዚት አቶ መላኩ ይባላሉ። በጣም በጣም ይወዱኛል፣ አባቴንም ያውቃሉ። አርበኛም ነበሩ መሰለኝ። በዛ ምክንያት እንደ ልጃቸው ነው የሚያውቁኝ የሚወዱኝ። የእሳቸው ጸሐፊ የነበረው ደግሞ ልጆች ጋር ይጨቃጨቃል፣ ተጣልቶ በውሃ ምክንያት በምናምን ይመስለኛል። እኔ ከውጭ ስመጣ ይጨቃጨቃሉ፣ ድንጋይ አንስቼ ፈነቀጥኩት። ምንም አላቅም፣ ምክንያቱንም አላቅም። በዛ ምክንያት ትምህርት ሚኒስቴር ሄድኩ። ካናዲያን ስዊስ የሚባል ነበረ፣ ካናዲያን ነው። በጣም አበደ። እንደዚያ ስላረግኩኝ ትምህርት ሚኒስቴር ሄድኩኝ፣ ታሰርኩ ላይብረሪ ውስጥ። አሁን ተማሪ እኔ ሊጠይቅ ሲመጣ ምግብ ይዞ ያው ባናኑ ባርድ ልብስ ይዞ ፍራሽ ይዞ ይመጣል። እኔ አለኝ ኦልሬዲ ያለ ዘበኞች አድላለሁ። ምግብም እኔ አንዱን በላይ ቀረውን ለዘበኞች ይሰጣለሁ። በዘበኞችም እንደ አለቃውኜ እንደ አዛዥኝ ነው እየሰጠው ነው። ብቻ ያው እንግዲህ ሙስና ይሁን አላውቅም፣ ያው ማካፈል ነው። የተረፈኝን እሰጣለሁ። በዛ ምክንያት እንደዛ ስል ደግሞ ለተማሪዎቹ ላይብረሪ ያለውን መጽሐፍ እያወጣሁ እሰጣቸዋለሁ። ሊጠይቁኝ ሲመጡ እያወጣሁኝ እሰጣለሁ። ዘበኞችም አይከለክሉም፣ እነሱ መጽሐፍ እያያዙ ይሄዳሉ። እንደዚህ እያልኩ ስቀመጥ አንድ ቀን አንድ ወር ይመስለኛል እዛ የታሰርኩት አቶ አካል ወርቅ ይመጣሉ። ወደ ማታ ነው፣ ሰራተኛ ሁሉ ሄዶ ማታ፣ እኔ በር ላይ ቆሜያለሁ። እንዲህ ሲያውኝ እኔ እዛ ነኝ። ና ማሞ ና አሉኝ። ሄድኩኝ። ምን ታደርጋለህ? ታስሬ ነው አልኳቸው። በኩራት ነው መታሰሬ። እኔ እንግዲህ ያው እንደ ጀግንነት ነው። አዎ ታስሬ። ማን ያስረህ? ያላቃ አስረውኛል። አቶ ሞሲሳ የሚባሉ ነበሩ። ሞሲሳ እኛ አስተምሩ የተባሉ ልጆች ቢሰጥ ያበዱ። አቶ አካል ወርቅ አሁኑ ትምህርት ቤት መልሱት ተባለ። ትምህርት ቤት አቶ ሞሲሳ ይዘውኝ ሄዱ። ዲሬክተሩ አገር ለቅቄ እሄዳለሁ አለ። አዎ እኔ ማታም መኝታ ቤቴውን ሁሉ አስከበበ በዘበኛ። እኔ ምንም አቅምም የለኝ፣ ከአንድ ዘበኛም አላልፍም። ግን ሰውየው በቃ ኤግዛጀሬት አደረገና ተከበቤ አደርኩኝ። በኋላ ጠዋት አቶ መኮንን ዘውዴ የሚባሉ ጎንደሬ ናቸው እንግዲህ ያው ቤተሰቤንም ያውቃሉ።
ሳቸው ጋር ሄድኩኝ ወሰዱኝ። ሳቸው አርበኞች ትምህርት ቤት ጥሩ ትምህርት ቤት ነው፣ በጣም ጥሩ ነው፣ ወሬውን ምን ሰማ ነበረ። እዛ ሄዳሉኝ። እሺ አልኩ። ከምኒልክ ከሰውየው ለመገላገል ሳቸው ሰውየውም እንዳይሄድ ለማድረግ ነው። አርበኞች ትምህርት ቤት ቲፐር የሚባል ነበረ፣ እንግሊዛዊ የትምህርት ቤት ዲሬክተር። ምንም ማንም የሚነግረውን እሱ ካላየ አይሰማም። ገሌ እንዲያርጓል ቢሉት አይሰማም፣ ራሱ ማየት አለበት። ገባሁ። እንግሊዝኛ ያስተምረኛል። እኔ ደህና እንግሊዝኛ ወድ ነበር፣ እሱም ወደደኝ። እዛ እየተማርኩ እያለሁ አዳሪ ተዘጋ። አዳሪ ተመላላሽ ሆነ። አዎ ተመላላሽ ሆነ። አስፋዋሰን እና አርበኞች እንዲህ ሌሎችም ትምህርት ቤቶች በየትምህርት ቤቱ ተበተን። እኛ የተወሰነው ከአርበኞች ትምህርት ቤት ተፈሪ መኮንን ተመደብን። የቀሩትም ካስፋወሰን እንግዲህ ከታዋቂ ከሚባሉት እነ ተራሪ መኮንን ዶሪ ካስፋዋሰን መጥተው እዛ ተፈሪ መኮንን ገቡ። ገባን። እንግዲህ እኔ ታች ክፍል እያለሁኝ ክፍል ዘልዬ ነበረ፣ ቆይቼም ብገባ ዘልዬ ነበር። ተፈሪ መኮንን ስገባ ደግሞ ፈተና ይሰጣል፣ የዲሬክተር ፈተና። በሱ ያለፈ ዘጠነኛ ነው የሚገባው፣ ስምንተኛና ሰባተኛ አይማርም። ስምንተኛና ሰባተኛ የተማረው ወደ ሌላ ወደ ተግባር ኮሜርስ ምን ይላካል እንጂ ሀይ ስኩል አይቀጥልም። እኛ ያ አለፍን የተባልነው ተፈሪ መኮንን ዘጠነኛ ክፍል ገባ። ዘጠነኛ ገባሁ። እንግዲህ በየትም ጋይንት ምን እያልኩ ያሳለፍኩትን ጊዜ ትንሽ ከዛ ቀነሰልኝ። ከዛ በኋላ ክፍል መዝለል የሚባል የለም፣ መማር ነው ቀን በየደረጃው። ተፈሪ መኮንን እያለው ደግሞ ሌላ ጠብ ገጠመኝ። እንደገና የእንትን ነው ይሄ የሃይማኖት አበው እንቅስቃሴ ነው። ሃይማኖት አበውን አቋቁመ ሃይማኖት አበው ሃይማኖተኞች ሁነን ወይንም የሃይማኖት እንትን ኖሮን አይደለም፣ ጀሱቶቹ የካቶሊክ እንትን በማስፋፋት ላይ አንዳንድ ነገር ያልነግሩ ስለነበሩ ሶርት ኦፍ አድማ አይነት ነገር ነው። ቀደም ብሎም የተጀመረ ይመስለኛል። ሃይማኖት አበውን አቋቋም ነን አንዱ ነበርኩኝ ከዛ ውስጥ እና ሃይማኖት አበው ተቋቋመ። በዛ ጀሱቶቹ ጥላቻ አላቸው እና እኔ ክፍል ቁጭ ብዬ ምንም ሳላረግ ፕሮቮ የሚባሉ አስተማሪ ነበሩ፣ የታወቁ ጀሱዊት እና የሚፈሩ። እኔ ቁጭ ብዬ ክፍል ሆምወርክ እየሰራው አስተማሪ ሆነው ሲመጡ እቴጌ መነኖች መጥተው ጂምናስቲክ ሰሩ ነበር። አልሄድኩም እኔ እዚያ ሜዳም፣ እህቶቼ ምናምን አውቃቸውም ነበሩ፣ ግን አልሄድኩም። ሆምወርክ ሰራ ነበር። ምን ነው ካሳ መነን እቴጌ መነን ሄድክ ወይ ምናምን ምናምን ምን አሉኝ። እና በአሽሙር አማርኛም እናገራለሁ ይላሉ። ሲነኩኝ ተሳደብኩ እኔ መነኩሴም አይደለም ብቻ የማይሆን ነገር በዛን ጊዜ መቼም ሁሉም ነገር ድፍረት ነው። እኔ ደግሞ ለዛ ችግር የለብኝም ተናገርኩኝና ከዛ በሙሉ ነው የሚነጋገሩት። አንዱ ጋ የተናገር የተባለውን ነገር ሁሉም ወዲያው በሻይ ሰዓት በምን ይነጋገራሉ። እንደገና ጂኦግራፊ አስተማሪያችን ፓኬ የሚባል መጥቶ ጂኦግራፊ ስንማር ምንም አላረኩም ቁጭ ብያለሁኝ። ተነስና ቆም አለኝ። ቆምኩና ሳየው ነደደኝ። እንግዲህ ጎረምሳም ነኝ ለነገሩ እና ተነስቼ ወጥቼ ልሄድ ስል በሩን ያዘው አጋጭቸው። በጣም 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 ተናድጄ በበር አጋጭቸው ትምህርት ሚኒስቴር ሄድኩ። አሁንም ሄጄ አቶ መኮንን ጋር የዚ ሃይማኖት እንትን አለ ምናምን አለ እና እዚያ ልማር አልፈልግም ልማር አልችልም አልኳቸው። እሳቸው እሺ አሉና ኮተቤ ደውለው ሚስተር ጆስታ ስዊድናዊ ነው፣ የወንድሜ አስተማሪ ነበረ። በጣም ወንድሜን ይወደዋል። ወንድሜ ጎበዝ ተማሪ ነበር። ሚስተር ጆስታ ምናምን እንደዚህ በዛብህ ብራዘር ምናምን አሉ። ይምጣ አለ። ኮተቤ ገባሁ። ኮተቤ ስማር አለቀ። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ የዛሬ እንግዳችን በደርግ መንግስት ለረጅም ዓመታት የኮንስትራክሽን ዘርፉን በኃላፊነት የመሩት ኢንጂነር ካሳ ገብሬ ናቸው። ኢንጂነር ካሳ፣ እንደው የሃይማኖት አበው የሚለውን እንቅስቃሴ ምናልባት የሃይማኖት ሊመስል ይችላል አሉኝ ቅድምና፣ የመቃወም ነው አደለ? የመቃወም ነው ስንጀምር የመቃወም አድርገን ነው የጀመርነው። እና በዛን ዘመን ጳጳሱ አቡነ ቴዎፍሎስ በተለይ ምክትል ሊቀ ጳጳስ ነበሩ። እሳቸው በጣም ይደግፉት ነበረ። አስተማሪም ነበረን። በኋላ የመንፈሳዊ ኮሌጅ ዲን የሆነው ዲሬክተር የሆነው ፋዘር በርጊስ የሚባል እሱ ያስተምረናል።
እና ነገሩ ተጠናክሮ ቀጠለ። ሁሉም ሴትም ወንድም ተቀላቅሉት፣ የገመነኖችም ኮመርሶችም ሌሎችም ሁሉ የመጡ ይማራሉ። እና በጣም የተጠናከረ እና ንጉሠ ነገሥቱም የሚያውቁት ሃይማኖት ተቋም ሆነ። እና በዛን ጊዜ ይህንን እያካሄድን እያለን እኔ መጨረሻ አመት ነበርኩኝ፣ ኩዴታ ተደረገ። ያ ኩዴታ እንግዲህ እኛ የኩዴታው ደጋፊ ነን፣ መቼም ተሰልፈንማል፣ 53 ድጋፍም ልንሰጥ ብዙ ሞክረናል። የእኛ ወገን ተሸነፈና ንጉሠ ነገሥቱ ስልጣናቸው ላይ ተመለሱ። ከዛ በኋላ ብዙ ታሪክ ተከተለ። ግን እንደገና እዛ ሃይማኖት አበው እህድ ነበር። ያኔ ስሄድ ያኔ ሊቀ ስልጣናት የሚባሉ በኋላ አሁን ጳጳሱ ነዋል፣ እሳቸው መጥተው ሲሰብኩ እነ መንግስቱ ነዋይ ይሄ ምናምን ያኔ ኩዴታ ውስጥ ያሉት ገሃነም ነው የሚገቡት እና በእነሱ የተገደሉት ደግሞ መንግስተ ሰማያት ይገባሉ ብለው ሲያስቡ አንተ ቀጣፊ ቄስ ብለን እሳቸውንም አባረርን እና እኛም ከዛ እኔ ቀረሁ። ከዛ በኋላ ቄስ ሁሉ የሚያስተምረው ትክክል አይደለም ብዬ፣ ምክንያቱም እሳቸው የዚህ ፈራጅ አይደሉም። ገሌ ይጸድቃል ገሌ አይጸድቅም ማለት አይችሉም። ሁሉ ነገር ጥርጣሬ ገባኝ። ቄሶቹ የሚያስተምሩት ነገር ሁሉ ጥርጣሬ ውስጥ ከተተኝ፣ አልሄድኩም አልሄድም ነበር። መጨረሻ ላይ ቢልዲንግ ኮሌጅ እያለሁ አልሄድም። አቡነ ቴዎፍሎስ በጣም በጣም ያውቁኝ ነበር፣ ያቀርቡኝ ነበር። በኋላ እስላሞች አሉ፣ አራት ናቸው አምስት፣ በሁዳዴ ጾም ጊዜ ለእነሱ በግ ይታረዳል በየቀኑ። እኔ ደግሞ አብሬ እበላለሁ እነሱ ጋር፣ ምክንያቱም ለእኛ ምንም አይታረድም። እና አንድ ታደሰ ቸኮል የሚባል በጣም አክራሪ እሱ ሂዶ ከሰሰኝ ይበላል ብሎ አቡነ ቴዎፍሎስ ጠሩኝ፣ አስጠሩኝ። ሄድኩና ምነው ካሳ ልጄ እንደዚህ ምናምን አለው ቀረህ ምናምን ያሉ ሲነግሩኝ አያነሱም ስለዛ ስለ እስላሙ ጾም። በኋላ ብዙ ለምን ቀረህ ከቤተ ክርስቲያን ከምን ነው የሚሉኝ። እኔ እኮ እኔ ነፍጠኛ ልጅ ነኝ እንጂ ቄስ ዘሬም ውስጥ የለም ምናምን እያልኩ እንዲሁ አነጋገራቸው ነበረ። በጣም እሳቸውም በጣም ያቀርቡኛል፣ በጣም ጥሩ ሰው ናቸው፣ አዋቂ ሰው ናቸው። በኋላ አባታችን ግብጽ ሲሄዱ ወይለሞ ያልኳቸው፣ አዎ ታዲያ ግብጽ ሲሄዱ በሙሉ እዛ እስላም ነው የሚታረዱ ምን ይበላሉ አልኳቸው። አይ ካሳ ልዬ ይህንን እኛ ወጥተን ለህዝብ መናገር አንችልም፣ ግን ምግብ ማንም ክርስቲያን የሚበላውን ነገር ሁሉ ባርኮ ነው መብላት ያለበት፣ በስተቀረ የምግብ እርኩስነት የለም አሉኝ። እኔም ያም የተከሰስኩበት ነገር ሜዳ ላይ ቀረ። ተመልሼ ሳትጣሉ ሄዳችሁ ወደ ቸርች አልተመለስኩ። ኮተቤ ግን አንድ አመት ነው የሚማሩት? አንድ አመት ተኩል ነው። አንድ አመት ሁለት አመት ነው። አንዱን አመት ግን እያስተማርኩ ነው የተፈተንኩት። ወንድራድ ለምንድን ነው? ወንድራድ አስተምር ነበረ። ገንዘብ ትምህርት የለም። 12ኛ ክፍል ትምህርት የለም፣ ክለሳ ነው። አብሬ ከልጆቹ ጋር አመሻለሁ። ግን ያው ወንድራድ እያስተማርኩኝ ብዙ ሰው አስተምር ያለሁ ያኔ እዛ እያለሁ እና ገንዘብ ነበሩት? ገንዘብ ያው ደሞዝ ይሰጠናል። ትምህርት ሚኒስቴር ከዛም ኮሌጅ ከገባ በኋላ ሁሉ ትምህርት ሚኒስቴር ማን እንደወጣ እንደገባ ሳይከፍል ነበር። ሄጅ አልወሰድኩም፣ ምክንያቱም ወጥቻለሁ። ግን ብዙ ከወጡ በኋላ ኮሌጅም እያስተማሩ ይሄዱ ይወስዱ ነበረ እና አልወሰድኩም። ግን የገንዘብም ያን ያህል ችግርም አልነበረብኝም። እኔ ግን እንዲሁ እዛ ሁኜ ለማስተማር ነው። አይ እንደው የገንዘብ ነገር ከተነሳ አንድ ግጥም አለ፣ የአዝማሪ ግጥም። አደራሉ ቢሮ ከነ ካሳ ገብሬ ገንዘብ ተበድሮ የሚባለው እርስዎ ነው እንዴ? አዎ፣ እኔን አይደለም። እኔ እንኳን ገንዘብ ላበድር የራሴም አልነበረኝም። ካሳ ገብሬ የሚባል የሌባ አለቃ ነበር መርካቶ። የሌባ አለቃ ሲባል የሌባ አለቃ አይደለም፣ ግን ሌቦችን ስርዓት የሚያስይዝ ሰው መንግስት የሚያውቀው ሹም ነው ካሳ ገብሬ የሚባለው። እና አቶ አዲስ አለማየሁ የልምጃት ብለው የጻፉት መጽሐፍ ብዙ ዳኛ የሚሉት እሱን ነው። አርበኛ የውስጥ አርበኛ ነው። ለአርበኞች መሳሪያ የሚያቀብል ጥይት የሚያቀብል ኢንፎርሜሽን የሚሰጥ ቀን ቀን ማንም አየውም፣ ማታ ማታ ግን ያው የሀገር ተጻራሪ የሆኑትን ሁሉ ያርዳል። እና ብዙ ብዙ ስራ የሰራ ሰው ነው። ትምህርት ቤትም ነበረው። ተስፋ ኮከብ ካሳ ገብሬ ትምህርት ቤት ነበር የሚባለው ነው እንዴ? አዎ፣ በኋላ ነው የተቀየረው። እና እነኚህ ሌቦቹን ሁሉ ሰብስቦ እዛ ያስተምር ነበር። እና ብዙ ያልተባለለት ሰው ነው፣ ግን ብዙ የሰራ ሰው ነው። ካሳ ገብሬ ተበድሮ የሚባለው ይሄ በዛ ነው።
እንጂ እኔ እንኳንም አበድረው የሚሰጠኝም ባገኝ ወስድ ነበርና የሆኑ ካሳ ገብሬ ሌላ ካሳ ገብሬ ናቸው። አይገን ማጥናት እኮ ያስፈልጋል። ያ እንደዚህ ያቋቸው ነበር እርሶ? አላቃቸው፣ በስማቸው ነው። በስማቸው ነው ደግሞ የታወቁ ሰው ናቸው። ሰፈርም ነበራቸው፣ ትምህርት ቤትም ነበራቸው። በአርበኛነቱም ጊዜ ብዙ የሰሩ ሰው እንደሆኑ ነው የማውቀው። ለማንኛውም ይህንን እንግዲህ ካስተካከልን መረጃውን ከኮተቤ ወደ ቢልዲንግ ኮሌጅ ነው የሚገቡትና ግን እርሶ ህግ ነበር መማር መፈልገው ሲሉ ሰምቻለሁ አንድ ጊዜ። አዎ፣ እኔ ህግ ለመማር በጣም ጉጉት ነበረኝ። ለምን እንደሆነ አላውቅም፣ ህግ ደስ ይለኛል። ምክንያቱም ብዙ ጊዜ በትርፍ ሰዓቴ የህግ መጽሐፎች አነብ ነበረ። አንዳንድ በጣም ድራማቲክ የሆኑ ውሳኔዎች የተሰጡባትን ሁሉ መጽሐፎች አነብ፣ በነ ክላረንስ ዳሮው ምናምን የጻፏቸውን ሁሉ እከታተል ነበር። በዛ ምክንያት ትንሽ ኢንክሊኔሽን ነበረኝ፣ ግን ጀሱቶቹ ጋር እነሱ አሉበት መማር አልችልም፣ አልፈለግኩም። ያኔ ሁሉም ጋር ተመዘገብኩ፣ ኢንጂነሪንግ ኮሌጅ፣ ቢልዲንግ ኮሌጅ፣ ማለማያ፣ ጎንደር ዩኒቨርሲቲ ኮሌጅ የሚባለው እንግዲህ አራት ኪሎ ነበር። ግን እዛ አልተመዘገብኩም፣ አልሄድኩምም። ምክንያቱም ነገሩ ሰዎቹ ጋራም አልተስማማም። ሌሎቹ ጋር ግን እሄዳለሁ እያልኩኝ ተመዝግቤ እንግዲህ ጓደኛም አለ፣ ያን ተከትሎ ነው ምን ሄደው። እኛ የተወሰነው ሄደን ኢንጂነሪንግ ኮሌጅ እና ቢልዲንግ ኮሌጅ ተመዝግበን አንዴ እዚህ አንዴ እዚያ ስንል በኋላ ነቁብንና አንዱ ጋር እርጓሉን፣ ግማሹ ኢንጂነሪንግ ኮሌጅ ቀረ፣ ግማሾቻችን ቢልዲንግ ኮሌጅ ቀረን። እዛ እየተማርን እያለ አስራ ሁለተኛ ክፍል ተሸላሚ ነበሩ አይደል? አስራ ሁለተኛ ክፍል ተሸላሚ ነበሩ ሲጨርሱ። አስራ ሁለተኛ ክፍል ታች ክፍል ቢልዲንግ ኮሌጅ ሆኜ ተሸልሚ ያልቃለሁ አንዴ። እሺ፣ አይ ቢልዲንግ ኮሌጅ ይህን ያህል እኔ እንዲሁ ሰነፍም ባልባል ጎበዝ ተማሪ ነበርኩ ብዬ አላስብም። አንዳንዶቹ ነበርክ ይሉኛል። አይ ሽልማት ብዙ አግኝተዋል እኮ። ሽልማት በየጊዜው አግኝቻለሁ፣ ግን እኔ የምልህ የእውቀትም አይመስለኝም። አንደኛው ተው ታዲያ፣ ታች ክፍል ተሸልም ያውቃሉ ብዙ ጊዜ እና ግን እኔ ዋናው ነገር እኔ ትምህርት እምቢ ብሎኝ አያውቅም። ትምህርት አላስቸገር ያው የራሴ አትኩረት የመስጠት ያለ መስጠት ጥያቄ ካልሆነ በስተቀር ማንኛውንም ትምህርት ሳይንሱንም ሂሳቡንም ሌላውንም የመማር ችግር ኖሮኝ አያውቅም። አቅቶኝ የተውኩት ትምህርት የለም። ግን አትኩሮት ባለመስጠት ግን አንዳንዱን ትምህርት ረስቼው ጣለፊዋለሁ። ሳይመስሎት ሲቀር ሳይመስለኝ አይደለም፣ አንዳንዴ አስተማሪውም ነው። ጅል አስተማሪ ከሆነ ትምህርቱን ይሄን አላተኩርም። ጥሩ አስተማሪ ከሆነ ደግሞ ደስ ይለኛል። የአስተማሪውም አይነት ነው ይወስናል። አዎ ከዛሬ እንግዳችን ከኢንጂነር ካሳ ገብሬ ጋር ያደረግነው ጨዋታ የመጀመሪያ ክፍል ያቀረብንላችሁ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻ ይህን ዘፈን መርጠንላችኋል። አሁንም በድጋሚ መልካም የረፍት ቀን እንድታሳልፉ እንመኛለን። ሁልጊዜም በጤና እንድናገኛችሁ እንመኛለን። ሸገር የእናንተው ነው።